ተመልካቾቻችን እንግዲህ አንዳንድ የከተማ ልጆች ስለ ስንዴ ብዙ ላታውቁ ትችላላችሁ። በጣም ይቅርታ፣ ግን ያው ስንዴ ላሳያችሁ ነው ትላል። ያው ይሄ ደግሞ የገብስ ማሳ ነው። በጣም ቆንጆ ምርት ነው ያለው ምስራቅ ጎጃም። ምንም እንኳ ሀገራችን በከፍተኛ ሁኔታ በጦርነት ውስጥ እያሳለፈች ብትገኝም፣ ግን እውነት ነው የምላችሁ በተለያዩ የሀገራችን ክፍሎች ከፍተኛ የሆነ ምርት እንዳለ አስባለሁ። ከነዚህም መካከል አንዱ እንግዲህ ምስራቅ ጎጃም አሁን ተገኝቼ እያየሁት ያለው ምርት ነው እና በጣም ተስፋ ሰጭ ነው። የኢትዮጵያ ሕዝብ ተስፋ ያለው ሕዝብ ነው። ምርትና ምርታማነታችን ከዚህም በላይ እንደሚጨምር ማሳያ እንደሆነ ነው ያየሁት። ስለዚህ ኢትዮጵያውያኖች፣ እኛ ሁላችን ተስፋ ያለን ህዝቦች ነን። አመሰግናለሁ።